ክብር ለእግዚአብሔር ይሁን አሜን። የሚገርም ነው። በዚህ ስፍራ ላይ سنመለከት በጣም ብዙ ሰምተነዋል፣ ሰብከነዋል፣ አይተነዋል፣ ብዙ ተብሏል፣ ብዙ ተነግሯል። ዛሬ ግን ለየት ብሎ እንደዚህ መጥቷል። እንደዚህ ይላል ኤርሚያስ ገና በምን ይያለ በግዞት ቤት ውስጥ ይያለ። የት መሰላችሁ ያለ? በግዞት ቤት። በግዞት ቤት ያለው ኤርሚያስ ገና ነው የሚለው ሳይወጣ ማለት ነው። አረ ገና እዛው ነው ሲል ገና አልወጣም። በግዞት ነው ያለው። ስለ እግዚአብሔር አትናገረን ተብሎ እናንተ አመጸኞች ተመለሱ አትበለን ተብሎ በግዜው ያሉ አለቆች አስተዳዳሪዎች አንተ አትናገረንም ብለው አስራው አስቀምጣውት ማለት ነው። ሳይነቃነቅ ሳይወጣ ማለት ነው። ገና በግዞት ይያለ ማለት ነው። በስራት ይያለ፣ በጭንቀት ይያለ፣ በጉድጓድ ውስጥ ተጥሎ ይያለ፣ በጨለማ ውስጥ ተጥሎ ይያለ፣ በዛ ይያለ። እግዚአብሔር እንዲህ ያለ መጣና ስሙ እግዚአብሔር ይሆነ። ስሙ ምን ይሆነ? እግዚአብሔር ይሆነ። ያደረገው እግዚአብሔር ይሆነ። የሚገርም ነው። ስሙን እንዲህ ያለ እግዚአብሔር ይሆነ። እኔ ለምን ይሄንን ሁሉ ባንድ ቁጥር ላይ ይሄን ሁሉ ስም መናገር እንዳስፈልገው አይገርም? ያስረግጥ አይመስላችሁ? እግዚአብሔር አሁን የሚያስረግጠው ነገር አለው። ክብር ለርሱ ይሁን። ማንነቱ ተናግሮ ሊያጸና የሚፈልገው ጉዳይ አለ። ስሙ እግዚአብሔር። አሜን። ስሙ ያለ እግዚአብሔር ነው። አሜን። ስሙ እግዚአብሔር የሆነ እርሱ እንዲያለ ያደረገውም እግዚአብሔር፣ ስራውን የሚሰራ እግዚአብሔር፣ ያለ ከልካይ የሚቆመው እግዚአብሔር፣ ምን ታደርጋለህ የማይባለው እግዚአብሔር፣ እንዴት ታልፋለህ የማይባለው እግዚአብሔር፣ እንዴት ትደርሳለህ የማይባለው እግዚአብሔር፣ የት ታገኘኛለህ የማይባለው እግዚአብሔር፣ እንዴት ትመጣለህ የማይባለው እግዚአብሔር። እግዚአብሔር እኔና እናንተ ልናመልከው የተቀመጥነው እግዚአብሔር፣ አምላክ አለን ያልነው እግዚአብሔር፣ የኛ ነው የምንለው እግዚአብሔር፣ በግዞት ቤት ውስጥ እንደተጣለ የሚያውቀው እግዚአብሔር፣ ያለበትን ሰፈር የሚያውቀው እግዚአብሔር፣ ምን እየተደረገ እንደሆነ የሚያውቅ እግዚአብሔር፣ እንዴት እንደሚመጣ የሚያውቅ እግዚአብሔር። የእናንተ ያንተ የትም መኖር ለኔ ጉዳይ አይደለም የሚል አይመስላችሁ? አሁን እኔ የምሰራው እንሰራለሁ፣ ስላንተም ያገባኛል። ግን አሁን የምናገረው እኔ እግዚአብሔር፣ የማደርገው እግዚአብሔር፣ ደግሞ የማጸና እግዚአብሔር፣ የምሰራ እግዚአብሔር፣ የሚያጸና፣ የሚሰራ፣ የሚያደርግ ልዩ ናቸው። ስሜ እግዚአብሔር ነው። እሰራለሁ፣ አደርጋለሁ፣ አጸናለሁ። ከልካይ የለኝም። ብቻዬን የማደርገው እግዚአብሔር እንደዚህ ይላል። ታዲያ እግዚአብሔር መጣው ሲል እኔ እግዚአብሔር ነኝ ሲል ታስታውሳላችሁ? ሙሴ ከነበረበት ከምድረ በዳ እግዚአብሔር ሕዝቤን አውጣልኝ ሲል ማን በለው? እኮ የላከኝ ማን ነው ልበል? እግዚአብሔር ላከኝ። እግዚአብሔር ማን ነው ቢሉኝ ማን ነው ልበል? ያለና የሚኖረው፣ ያለና የሚኖር እንዴ! አዎ፣ ሌሎች አማልክቶቻቸው አሉ ግን አይኖሩ። እኔ ግን ያለው የምኖር ደግሞ እኔ ነኝ። እኔ ነኝ። የአብርሃም፣ የይስሐቅ፣ የያዕቆብ አባት ነኝ። እኔ እኮ ያው እኔ ነኝ። የላኩህ እኔ እንደሆንኩ ውጡ በልህ የምታስወጣው ህዝቤን ልቀቅ የምለው ማን እንደሆንኩ እሱ ራሱ ያውቃል። እኔ ነኝ፣ እግዚአብሔር ነኝ። ከልካይ የለብኝም። ይሄ እግዚአብሔር የማጸና እኔ የማደርግ እኔ የሰራሁ እኔ ያለ እግዚአብሔር በግዞት ቤት ገና ሳለ ወደ ማን መጣ? ወደ ኤርሚያስ። ገና በስር እያለ ገና ያለ መፍትሄ ሆኖ እግዚአብሔርን እያገለገለ ማገልገሉን ዝበል የተባለ አርፈ ተቀመጥ የተባለ አትላወስ የተባለ ሰው ልክ እግዚአብሔር ሲመጣለት ምንም የሚጠይቅ ይመስላችኋል? ጩህ ወደ እኔ ሲባል ከዚህ ከግዞት ቤት እንደው እና አቤሜሌክ መጥተው አይደል? አቤሜሌክ አይደል ኢትዮጵያዊ ሰው ያወጣው? እንደው ምን አለበት አንድ ሰው የሚራራ ሰው መጥቶ ወይ ንጉሱን ተቆጥቶት ህግ አውጥቶ ደንብ አውጥቶ ከዛ ውስጥ አውጥቶ እኔ ተደላድዬ ልክ ነው እሱ ተብዬ ተከብሬ ተቀምጬ ሰው ስለሆነ የሰው መሻት እዚህ ድረስ ልክ አይደለው? ያንዳንዶቻችን ብንጠየቅ ዛሬ ምን ትፈልጋላችሁ ብንባል ካለንበት ወጣ አይደል? አለባበሳችንም አካሄዳችንም አኗኗራችንም በቃ የምንፈልገው በሙሉ መስመር መስመር እንዲይዝልን። ኢቭን በትራፊክ እንኳን እየነዳን ስንሄድ መብራት ባይይዘን አይደል?
እየነዳን ነው መብራት ባይዘ ሌላ መኪና መጥቶ ባይገባብን ትራፊኩ ባያጨናንቀን ሲምፕል እኮ ነው አረ ግን እንፈልጋለን ሰዎች ያንን እንኳን እንፈልጋለን ስንበላ ሳይቆረቆረን የሚገባ ጥፍት ብሎን የሚገባ አንፈልግም እንደው ማኝከው ቢሰጡን ሞት አይሻለም የምንፈልገው ሰዎች ለራሳችን የተመቻቸ ነገር ነው የኤርሚያስ ልመና ሊሆን የሚገባው ይሄ ነው ለዚህ ጋር ቆም ብዬ የዳዊትንም ልመና ወደ ኋላ አየው ዳዊት ሳይቀባ የለመነው ልመና ይለዋል ሳይቀባ ማለት ዳዊት ሳይቀባ ብላቴና ያለ ገና ታናሽ ያለ እናቱ አባቱ እዛው ጠብቁ ተብሎ የተተወሰው ነከረኝነት የማይወጣ በቤታቸው እንግዳ ነገር ሲመጣ እንኳን ናወር ያለ ተዋቸው አዲስ ነገር መጥቷል በቤታችን ካህን መጣ ብለው እንኳን ሊጠሩት የማይፈልጉት የተላቀሰው የተተወሰው ሆኖ ሳለ እና አሁን ዳዊትን ቢሆን ኤርሚያስን ቢሆን የምለምነው ልመና ምንድነው የምትለምኑት ልመና ምንድነው እኔ ዳዊትን ቢሆን የምለምነው አትሊስት እንደሌላው ይቀር የኔ ከብቶች ቢኖሩ እሺ የኔ በጎች ቢኖሩ የራሳቸው ጉዳይ ካህን መጣ ሲባል ትቻቸው ሄድ ነበር የኔ በጎች ቢሆኑ እንደዚያ አልናቅም ነበር ደግሞ አትሊስት እንደው ምን አለበት በእናቴ ፊት ሞገስ በአባቴ ፊት ክብር ባገኝ አሁን እንደዚህ እንትን ሲመን ተዋቸው በጎቹን እናናልኝ ብሎ ይጠራ ነበር እንዴ ነበር ብፈልገው የራሴ ቤት የራሴ ኑሮ ያን ጊዜ በቃ እግዚአብሔርን አመልካለሁ እኔ ብዙ ጊዜ የሚገርመኝ ብዙ ሰዎችን ጸሎት አይታችሁ ከሆነ እኔም ለምኜ ስለማቅ ብቻ ስራ ስጠኝ እንጂ ስራ ስትሰጠኝ እንደው አንተን በደሞዝ ያክብሬ እንደው በቃ ስራ ብትሰጠኝ መግባት መውጣቴ በሙሉ ተስተካክሎ በቃ በመስራ ቤቴ ጌታ ወይ አንተን አክብሬ ነገኮ ስንያዝ ጉድል ይፈላብን ብለህ ነው ደሞ የኖርኩባቸውን ቦታዎች አውቃለሁ እና እኔ አንድ ክፍል ቤት ከወላጆች ለጠላች ክፍል ቤት ትኖር እሷን ስክታርጌ ሁሉ ጊዜ መጸለይ የተቀረጸለይ መጸለይ ነበር እንደው አንድ ክፍል ቤት ብትሰጠኝ ለጠል ብለን ምን ጸልይበት ጫጫታ የልጆቹ ጫጫታ ላጸልይ ብሎ አይደል እንዴው ለምን ደሞ አጸልዩ ሲባል ምን በቃ ነው እሱስ ኪተሉ ስጣብቅ እንቅልፌ ሲመጣ ደሞ በዚህ ላይ ቤተሰቡ ምናምንና እንዴው ቤት ቢኖረኝ ምን ጸልይበት ግን ደግሞ ቤትም መጥቶ ስራውም መጥቶ በገንዘባችንም ሳናከብረው ቤቱም መጥቶ ቡና መጠጫ አድርገን መጫወቻ አድርገን ዳንኪራ ቤት አድርገን አልፈንናው ቃል ብዙ ልመናዎቻችን የተወሰነ ይሆንና የተወሰነ ሰፈር ያቆሙናል እና ኤርሚያስም በተጠራ ጊዜ በመጣለት ጊዜ ያ እግዚአብሔር እኔ እኮ እግዚአብሔር ነኝ ያደረኩ እግዚአብሔር ነኝ ያጸናው እግዚአብሔር የምሰራ እግዚአብሔር ነኝ ከተባለ ኦሆ መጣ በመጀመሪያ እኔን በክብር ከንጉሱ ፊተኛ እነዚህ በጥፊ ከሚማቱ በንጉሱ ዘንድ ክብር ካገኙ ለባውያን ካህናት አገልጋዮች በሙሉ አንደኛ አይደል ምን ያለበት ከዛ ውስጥ ወጥቶ ደስ አይደለም ግን እግዚአብሔር ወደኔ ጮህ አንተ የማታውቀውን ይለዋል ለምን አንተ የምታውቀው ሰፈርህን ነው ክብህን ነው አካባቢህን ነው ከለላህን ነው እዛ ሰፈር ነው ቀድም እህቴ ተናገር እንደነበረ ጠላት ምን ይላል ይዋሻ እኛም አብረን ተስማምተን አጸናን ጠላት ስለያንዳንዳችን የሚዋሸው ውሸታል ብዙ ሆኖልን ጥቂቷን ነገር ሲያጎላብን ሲዋሽብን እኛም አሜን ብለን የእግዚአብሔርን እውነት በእውነት ከመናገር ይልቅ ጨምረን እየዋሸን እየዋሸን ራቀን እግዚአብሔር ለምን መጣ አትዋሹ ለማለት ከሰፈራችሁ ከክልላችሁ ውጡ የሚያስዋሽን ክልላችን ልክ አይደለም ከቅጥር ለመውጣት ነው የምንዋሸው ካለንበት ከበባ ውልቅ ብለን ለመሄድ እንዋሻለን እንደው ለዚህ ሀገር ሲስተሙ እንድንመቸው ምክንያቱም እኛ ያለንበት ነገር ከዚህ ከሲስተሙ ያላለፈ ስለሆነ ብለን ነው አረሻለን ወንድሜ እኔ ለማድረግ እኔ በመመኘው ፈቃድ ለማድረግ ስ እሱ እንደሚመቸው አድርጌ በኔ ክልል ውስጥ በሱ ክልል ውስጥ ለመግባት ስለሆነ ምኞቴ ድምልብዬ ፓስተርን ዋሻለሁ